ይጠብቅ። እግዚአብሔር ይቀድሳችሁ፣ ስጦታችሁን ሁሉ እግዚአብሔር ይቀበላችሁ። ለምናችሁን ጊዜም በፊቱ አትፈሩ። ቤታችሁን በበረከት ይምላ። ሕፃናትን በጥበብ በእውቀት ያሳድግልን። አብተ ሳሙኤልን በሕፃናቱ ያሳድርባቸው። እኛንም እንደዚሁ ሁላችንም ከላይ እስከታች ያለነው የሚገባንን ሰርተን ከወቀሳ ድነን ኃላፊነታችንን ተወጥተን በፊት ሞገስ እናገኝ ዘንድ በአጠቃላይ ሁላችንንም እግዚአብሔር ይርዳን። መላክ ኃይልን እግዚአብሔር ይማርልን። አገልጋይ ካህን ጤነኛ ሲሆን ነው እና ወሳኙ። ሁላችሁም ለአገልጋያችሁ መጸለይ ግድ። አገልጋይ አታሳጣን። አገልጋያችን ትጉህ እረኛ የማያንቀላፋ ሆኖ በጤናማ ሕይወት ይመራን ዘንድ እግዚአብሔር ይርዳልን ማለት ነው። እግዚአብሔር ደግሞ ይረዳታል። አገልጋዮች አይተውም ለበረከት ነው። አንዳንድ ጊዜ ደዌ ዘእሴት የሚባል ነገር አለ። ደዌ ዘእሴት፣ ደዌ ዘኃጢአት፣ ደዌ ዘመቅሰፍት የምንላቸው ነገሮች አሉ። ደዌ ዘእሴት ዋጋ የሚያሰጥ በሽታ ማለት ነው። ቅዱስ ጴጥሮስ በጠላው ሰዎችን ይፈውሳል፣ ግን እሱ በሽተኛ ነው። ዋጋ ያገኝ ዘንድ እግዚአብሔር ስለፈቀደ በቃሉ ተነስ ይላል፣ ተመላለስ ይላል። ሽባውን ያረጣል፣ ዕውሩን ያበራል፣ አንካሳውን ያረጣል፣ ያቀናል፣ ጎባጣውን፣ ለምጻሙን ያነጻል፣ ሙት ያስነሳል። ግን በሽተኛ ነበር። የበረከት በሽታ ይባላል። ቅዱስ ጳውሎስ ምስቶቹን የዳሰሱ ሁሉ ይድኑ ነበረ። በስሙ ብዙና ብዙ ታምራት ያደርግ ነበር። ግን በሽተኛ ነበር። ለምን? ለበረከት። ሁልጊዜ እንደዚህ አይነት በሽታዎች አሉና ሁልጊዜ የበረከት አድርግልን እንላለን። እንደዚህ አይነት ነገር ሲሆ የበረከት አድርግልን ነው። አጠቃላይ እርግጠኛ ነኝ እንደተባለው መንፈቁም ሳይሞላ በዚህ ትጋታችሁ፣ በዚህ ንቃታችሁ ብዙና ብዙ እንደምትሰሩ ሙሉ እምነት አለኝ። በበኩሌ ደስታዬ ውስጤ ብዙና ብዙ ደስታ ነው ያለው። ምክንያቱም በዚያን ሰዓት ተሯሩጣችሁ ዛሬ እንዲህ በስራችሁ ሰርታችሁ በሶስት ቦታ አሁን እኛ የምናይ እዚህ ያሉት ብቻ ነው። ቅድም እዚህ ያሉትን በቁርባን ጊዜ ትንሽ አይቻለሁኝ። አንድ ላይ ብሎ ደግሞ የትኛል ያ ደግሞ ሁሉ ዘማ ደስ የሚለው እዚህ ሀገር ሁሉም ይዘምራል፣ ሁሉም ተሰጥኦ ይቀበላል፣ ሁሉም ለአምልኮቱ ቀናተኛ ሆኖ ፊት ለፊት ይታያል። ይህንን አተሩበት አደራ፣ የልጆቻችሁን ነገር አደራ፣ የእናንተንም ነገር አደራ። ያገረት ወደ ባሻ የምታደርገውን ነገር ደግሞ አስወጡ። ወደ ባሻ ታደርጋለች አይደል? ትንሽ ነገር እሷ አለቃችሁ ልክ አሁን ባለባበሳችሁ መላእክትን መስላችሁ ደከመን ሳትሉ ረጅም ጊዜ በማስቀደስ በመማር እስካሁን ድረስ ቆማችኋል። ይህ ደግሞ በፍጹም ፍቅር እስከ መጨረሻው ድረስ እንዲጸና ማንም ማን እንዳይጎድል፣ ማንም ማን እንዳይጠፋ ተግታችሁ መስራት ይገባል። ዛሬ እግዚአብሔር ይመስገን ደግሜ እላለሁ። ዛሬ ልዩነት የለንም። እዚህ ቤተክርስቲያን አንሄድም፣ እዚህ ቤተክርስቲያን እንሄዳለን። እዚያ እንዳትሄዱ እዚህ እንድትመጡ የሚባልበት ሰብ ያከተመበት ሁሉም ቤተክርስቲያን የእኛ የሆነበት በመለገን ቤተክርስቲያን እንዳባልነት አባል ሆነን ዋናው ቤተክርስቲያን አርያችን ላይ ከዚያ ደግሞ ቤተክርስቲያን አንዲት ስለሆነች ሁሉንም ቤተክርስቲያን በመተባበር በባህለ ልብሱ በስራው በምኑ እንደ ሀገር ቤቱ ተሳታፊ በመሆን ልዩ ታምር እንደምትፈጥሩ በዚህ ያላችሁ ሙሉ እምነት አለኝ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እኔም በዚህ በዓል እንድሳተፍ እግዚአብሔር የፈቀደልኝ ችንታሽ የሚባል ሀገር ሄጄ ተጠርቼ ነው። የምስጋና በዓል ስለነበረ ብዙ በጸበሉ ብዙ በሽተኞች የሚፈወሱበት ብዙ ከሙማን ደጅ የሚጸኑበት በየቀኑ ወደ ሳምንት በላይ ነው የተቀመጥኩት። ያለው ህዝብ ይሄ ነው የሚባል ነገር አይደለም። ምክንያቱም ተስፈኛው ብዙና ብዙ ነው። ወደፊት ደግሞ እዚህም እርግጠኛ ነን መላካይ ጸበሉም እዚህም ይኖራል ብዬ አምናለሁኝ። ይቀጥላል። በዚሁ አይነት መልኩ ከሆነ ባልሆናችን ቤት ሳይሆን እንደ እናቶቻችን እንደ አባቶቻችን በማመን እምነቱን ጸበሉን መስቀሉን በመጠቀም እመን ትድናል ነውና እመኝ ትድኛለች ነውና በእምነት እንበርታ። በአጠቃላይ ምንኛ ደስ አላችሁ ነው ሲጀመር የጀመራችሁ የጥባ ማገሩ ናችሁ። በኋላ በቅዱስ ቤተክርስቲያን ስርዓት ሄዳችሁ የተነገራችሁን ተግባራዊ አድርጋችሁ እኔም የዚህ ተሳታፊ ያለውና ፈቃድ እግዚአብሔር ሆኖ
ዛሬ ምን ስታዩ ምንድን ነው የሚሰማችሁ? ደስታ ነው እድለኞች ናቸው። ዛሬ አሁን ከእናንተ የሚጠበቀው ማንም እንዳይጠፋ ቁጥራችሁ በየጊዜው እየጨመረ እንደሚሄድ ትጉ፣ ንቁ። በተመሳሳይ ጊዜ በሰላም እግዚአብሔር ያገናኘን። የቅዱሳኑ የእግዚአብሔር ወዳጆች የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ራጌ፣ ይልቁንም ደግሞ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆቿንን እና እነዚህ ሁሉ በረከት በሁላችን ላይ ይደረግ። እንደዛሬ ሁሉ እግዚአብሔር በቸርነቱ ጠብቆ ለሚመጡ ዓመት ያደርሳል። ለሀገራችን ፍጹም ሰላም ይስጠን። ለሀገራችን ፍጹም አንድነት ይስጠን። ይህ በተለያየ ምክንያት የሚቆራቆሶ የሚጣለው ጥላቻ ተወግዶ ሰላም መግሶ አንቺ ትብስ አንተ ትብስ የሚባለው ቃል ቤተሰባዊ ሆኖ ይህ ሀገር ስላደገ ነው እና ወደዚህ ሁሉም እየሮጠ የመጣው። ሀገራችን ደግሞ ከችግር ተላቃ እድገቷ ተፋጥኖ እዚህ ያለው ደግሞ ተመልሶ ወደ ሀገር የሚልበትን ጊዜ እግዚአብሔር ያቅርብ። ወደ ሀገር የሚልበት እኛ አይደለንም ኢትዮጵያውያን፣ ሌሎችም ሀገሮች ደግሞ ሩጫው መልካም ኑሮ ለመኖር ወደ ኢትዮጵያ የሚባልበትን እግዚአብሔር ያድርግልን። ኢትዮጵያውያን ስደተኞች ሳንሆን ነዋሪዎች ሆነን የምንኖርበትን የሚያኮራ ታሪክ አለን፣ የሚያኮራ ሃይማኖት አለን፣ የሚያኮራ ስራ አለን፣ የሚያኮራ ባህል አለን። ምን እያንዳንዱ ነገር እንደ ወርቅ የነጠረ ነውና ይህ ታሪካችን የምንጠቀምበት ያድርግን እግዚአብሔር። ይህንን ታሪካችንን ያዩ የቤት ስራ እየሰጡ የሚለያዩንንም ልብ ይስጣቸው፣ ወደ አንድ መንፈስ ያምጣቸው፣ እግዚአብሔር በጎ ነገር ያስተምራቸው። ምክንያቱም ታሪካችን ስለሚያሳፍራቸው የቤት ስራ ይሰጡናል፣ እርስ በርስ ያታግሉናል፣ እርስ በርስ ያደባድቡናል፣ እርስ በርስ አንዱን አንዱ ዳይተኛ ያደርጋሉ እንጂ ምን ጎሎትን ምን አተን። አሜሪካ ሳትፈጠር ኢትዮጵያ ነበረች። አሜሪካ ከድህነት ሳትወጣ ኢትዮጵያ ለሌላ ነበር። አሜሪካ ስመ እግዚአብሔር ሳትጠራ ኢትዮጵያ እግዚአብሔርን ታመልክ ነበር። ጠቅላላ አውሮፓ በዚህ ታሪክ የሚቀር ማንም የታቦት ከጥንት ከሙሴ ጽላት ጋር ስናያይዘው የጥንት መሆኗ ቤተክርስቲያናችን ታስታውሳለች። ሌላ ላይ ታቦት ያለ ብሉይን ከአዲስ አዲሱን ከብሉይ ተቀብለን ያመን መሆናችንን ነው የምናየው። ታቦት አክብራችን ሌሎች እኮ ክርስቲያኖች ተብሎ ታቦት የላቸው የሙሴ ጽላት የለቻቸው ያለን እኛ ነው። ምክንያቱም ከጥንት ጀምሮ በመጽሐፍ ቅዱስ ስማችን ተደጋግሞ የተጻፈ የተመዘገበልን ስመ ጥሮችና አኩሪ ታሪክ ያለን ስለሆን ይህንን ታሪካችንን ለነገው ትውልድ ለማስተላለፍ በፍቅርና በሰላም አጥብቀን እንደያዘው ሁልጊዜም እግዚአብሔር ከሁላችን ጋር ይሆን። አቡነ ዘበሰማያት አባታችን ሆይ
ወስታከ ኦሪዮ አርነዘከ ወላሪዮ ክርስታከ ራዮ ዋለሎ መስከላለ ወቀጣለ ቤተ ክርስቲያን ከቅድስተን ታጥረካው የዞካ በደሙ ክቡር ለዋይ ወልድ ከዚህ አምላክ ነው መድኃኒነ ኢየሱስ ክርስቶስ ለሰዋይ ቃል ኩማይ ደረለ ነገቱ ለመቋነት ለተመረጡ ለዚህ ቅዱስ ለመጻይቅ ወለ ተጋባይቅ ወለ ጸለይቅ ምስተዛቲ ቅድስት ቤተ ክርስቲያን ለበላይቅ ሙስጋው ቅዱስ ተወለ ሰተይቅ ሙተሞኩ ረለይቅ ዚኖ አምላክ ነው መድኃኒነ ኢየሱስ ክርስቶስ በዛለፈ ይማርክሙ ወበዘይ መስሌ ቀብኩሙ በእንተ ስጋ ወስጋ መለኮቶ በእንተ ደሞ ደመጎ ስራ ኢየሱስ ክርስቶስ ሁል እግዚአብሔር ተማሞት ወልድ ማርያም ንጽሕት በድንግልና ሐዲና ወድንግልና ስጋ ትምትና ለማለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰር ይቅር ባይ ለቅዱሳን ሐዋርያት ስልጣን የሰጣቸው በንጹሕ ደግሞ ቤተ ክርስቲያን ይኖራች ከልጅነት እስከ እውቀት የሰራችሁትን ኃጢአቱን ይቅር ይበላች። በዚህ የተሰበሰባቸው አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሆኑ እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ የእኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በግብር የተደረገውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ሰላም ወደ ጌታችን ይሁን። እግዚአብሔር ከሁላችሁ ጋር